እሱ ነው አዎ አረ እኔ አላምንም በመልክ እንዲሆን ነው የሚመስለው እና ምን እንዲመስል ፈልገ ነበር ይተኛል ሷሪ ሁሉ ይተኛል ቆይ እንደምን ቀስቀስል አባ አባ ወይ አረረ ወይኔ ጉዴ እንዴ አባ አረረ ምንም እኮ አልተጣደፈ ደገንፎይስ አሁን እኮ ትንሽ ያለባ አርጎኝ በእንቅልፌ ገንፎ ያገነፋው ነበር ዱቄቱ እስኪበስል ቅቤ ልፈልግ ብዬ ዞር ስል እኮ ነው ቀሰቀስከኝ ብቻውን ይበላል ብለህ ነው ምቀኛ ኧረ አባ እንዴ የሬዲዮ በስልቱ ቁጣው አባትልም ብሉኝ ተከራክረን ነው የመጣ ነው የውነት የሬዲዮ በስልቱ ቁጣው ነው ለምን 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 አባ ውሸቱን ነው ብሎ አስቦ ነው አንተ ራስህ ነው ለምን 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 አባቴ ራስ በጣም ነው የሚያደንቅ የትልቅ ሰው ልጅ ያስታውቃል እ ፎቶ መነሳት ይችላል ይቻላል አባት አልመጣም አብሮ እነሳ ነበር ና አንሳው ኮሽ ና በደንብ አንሳ ድገም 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 እንጂ ምን ችግር አለው ደጋግም አማራጭ ሆነዋል ይደገም ዝም ብለህ አንሳ በቃ ይሄው እታች ደግሞ መናፈሻ ወርደን እንነሳለን አረ በቃ ጥሩ ገንፎ የት እንደደረሰ ቼክ ላይ አባትን እኮ የፓርክ እንስሳ አረከው እኔ አላቅም ለብ ፎቶ ከተነሳ ካስር አረጋለሁ 15 ብር ብቻ አብር አረ አይደብረ እንዴ አረ ቀንስ እንዴ ካብር ይምሩ ቀንስል 5 ብር እኮ ባገኘ ነው ትርፍ እንዴ እኔ እስኪ ታመጣው አስብልኝ እንጂ ቃሽ ቻው በቃ ቻው ደሞ ማለት ነው ሌላ ፎቶ መነሳት የሚፈልጉ ሰዎች ካሉ ንገረኝ ቲኬት አዘጋጃለሁ بس انتو بسيه وي بسيه وي الزينش ايه رودي مدري قرركو ارته منونكو بلو انديت انا بزاو بنات دي اندمتطبقوا حقم انديت يقرال ماني نو ميلو በቃ አፍንጫውን ነው ምለው ግዴለሽ በኔታ ይሁን እንዴ በስንቱ ወይ ይሩት ማን እንደሆነ አውቃል ምኑ ቀረ ያልኩ ማን ነው ፔሬዲ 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 የወር አበባ አሃ ፔሬዲ ወይ ይቅራ ታዲያ ይሩት ምን አንቺ ደግሞ እንዶም ተገላግልሽ ወር በመጣው ቁጥር ሆዴ ነው ምን ራሴን ፈለጠኝ ከምት ተገላግልሽ ነይ ህርቲ ነይ እንዴ ቀረ ማለት አረገዝሽ ማለት ነው እንደዛ ነገር ከማ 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 ብለ አይደለም ቀረ
من دون مشالين تادي أسرقس كوش بك مش قد أين هذا اللون كنا ساتارق والكرة نغريو بك أمنا متاسفة اللون مارل كازي بوالا أو سامن تالفيني كومسي جن دس بلون على الأرض واو دس بلون على الأرض دس بلون ني دس بلون دس على الأرض دس بلون يال دس بلون يال دس بلون يال جن ودني ودني كيرتي ها دوم أباتي منو ناتشو دعامونجي دعامو يالا سي تكاد تكاين برا ما يراسوكو غيزيو غنانو غنانو يالاچو زغياچو استلال نبر ابي دستاچو ابي سيسبو دستاچو دستلاچو الا ديك بسو دي بيتسبوچاچين مين علاچو ارغطانيا اسكنون درس كنينا كانت اندايوطا ميستر نو اورا شي نو نشال ايما بميستر نو مياز يالبت زاري كسرا سوطا هيجي دكتور ايغار تشيك ارغالو كذا ترغاكتن هولونم قوتش ارغن بغيزينا ساوقاچو الا بك بك لما انم تفش اندات تلبس يا دراك ادرا اني نو دي ادرم انش اندات تنفشي اشي ايولي اني نمني لك قفرش اند قبرش قطن علق اشي انديش بيي تفش حالل ما يلك انشي انت بتشات النغر ما نون سو مسمات يلبت اشي ارا با يارا ارا وند للايلم بوالا غوربي متو دغمو مندنو بلو اندا يافاتت ايول انا كو مستر بلاي نغرچيني لانت منغري يدس يلحال بيين دس بلو على ارد كان دس على ها يمر دس بلو على ارد موت اباي اه دس بلو نال انجي بتام دس بلو نال ياو اندمتاقو ني وساني سو نني تلانت مندنو فززك اسرغز انجي اسرغز انجي ستلني هو سالا صادر ها وي اباي وي وي منو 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 اراي غبام دي يالقسك نو دي اه يبلها نو دي اه يالقسك مسلوي نو بقى امين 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 اباي بقى يقول لي مستر سلهونا بنينا بانتا يقرش لما نم تنفش اندات ادراه ايش اباي ايش እሺ ቻው ቻው አ ቆንጆ ቡና ቤታችሁ ለቅቀላችኋለሁ ቤተክራይ ቸጃለሁ ብለሃል ነበር በጣት እዚህ እንሰራለን ምን ማሰላህ አባዬ ፊቴን በጣት ተነስቼ ፊቴን ታጠብኩና በፎጣ ሳደርክ ያለው ትሮፊቲ ውሃ ረስርሶ ነበርና ፎጣውን ብጨምቀው ብጨምቀው ሊደርቅና ይቸግረኝ ዲጆ መጣ እዚህ ምን አለ ያው እንደሚታወቀው የጧጻይ በዚህ ቤት ፊት ለፊት አይደለም ተጣው እዛ ገመድ ላይ አስጥቻለሁ ሲደርቅ ይዤ እሄዳለሁ ለዛም የምጣው ቀድመንኛ ያደረቅና ወይ ጋሽ እርሶ ነው ማንኛ ለ አቶ ቀጠውዬ ቀጠው ቀጠው ማለት ነው የጻፈው ሙልቀን አይደለም አቶ ገደይ ጽፈ ያይነበበም ምን እጅ ጽፍ ነው ይሄ የግር ነው እንጂ ቀጠው የበስን ተባ ማስ ቀጠው በስን ተባ ምን ፈልጎ ይሆን ዳክሽ አሎ ቀጠውዬ ይቀርታ ቀጠው እንደምን አለ ደህና ነው እንዴ እንኳን ደስ አለ ምን ተገንቶ ነው ደስታ ምን ተገንቶ ነው ማለት ነው እህ በእኔ ደባተ ማከል ሚስተር ሄሩት እኮ ሄሩት የኔ ልጅ ሄሩት አረጋዘች እኮ ነው የሚለኝ ሄሩት አረጋዘች ነው የሚለኝ አረ ገረገ አይ ዘፋናት እልል ምትለው አይ ወንድ ቀን አይደለም
የዙፋን ዘመድ አለች አሰገረች ምትባል ሷት ያጀበቻት አለችው እኔም ደስ ብሎኛል በጣም አይ አረ ምንም ብሎ ለሰው ይነገራል ይሄ አለማን ማልናገርም ግዴለም እሺ አረ ለማን ማልናገርም ግን ምንም እንደገራ ሰማሁት እኮ ደስታውን አመሰግናለሁ የምትሰራችሁን ስለነገርከኝ አመሰግናለሁ በጣም ደስ ብሎኛል እሺ ቻው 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 እኔ የምለው እነሱ ከኛ ቀርበው ነው ቀድሞ የተነገራቸው ይዙፋኔ ደስታ ነው ወደ ነገራት ለውጮ ባክሽን ባክሽ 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 እሺ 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 ተመስገን ተመስገን ደስ ብሎኛል በጣም ነው ደስ ያለኝ እንኳን ደስ አላችሁ በድጋሚ አያት ልታረጋችሁ ነው እኔ ማጎት ልሆን ነው ሳይ አጎት እኔ ምለው እሺ እነሱ አንደኛ እኛ ሁለተኛ እንድን ሰማይ ተደረገው አንድ ምክንያት አለ ማለት ነው ምናልባት ከዳኛው ጋር ድብቅ ግንኙነት ስላላቸው ይሆናል የምን ዳኛ ፎቆልሽ አሽሙር ሆኖ አሽሙር አሽሙር ይኸውልሽ በ1964 ዓመተ ምህረት እናገራለሁ በቃ እናገራለሁ ደህና ይረሳችሁ አስታውስኩ በ1964 ዓመተ ምህረት የምስራች ከግሎባል ቫይታሊቲ ክሊኒክ አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ህክምና ወይንም ቴሌሜዲሲን ኦንላይን ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርቡ ፋርማሲ ይውሰዱ። በተጨማሪም ኢሚግሬሽን ፊዚካል በመግብ በሽታን ማከብ ወይንም ፈንክሽናል ሜዲሲን ክብደት መቀነስ IV ግሉኮስ እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ። ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በአቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመኑን የዋጁ አዳዲስ ሐሳቦች ማፍለቁ ልዩና ተመራጭ ያደርገዋል። ብርሃን ባንክ እንደ ስማችን ብርሃን ነው ስራችን። ልጆች እስቲ እሱን ተውትና አንዴ ስሙኝ። አንድ ለቁም ነገር ፈልጋችሁ ቆይ ምን አጠፋን? ምንም አላጠፋችሁም። እንደው ለመሆኑ ስለ ወደፊት እጣ ፈንታችሁ ምን ያሰባችሁ? ያው ትንሽ ከተጫወትን በኋላ እግራችንን ታጥበን አይደለም ስለሱ አይደለም ስለ መጻይ እድላችሁ። እኔ ምንም አልገባኝም። መቼም የሰው ልጅ በህይወት ሳይክል ውስጥ ሲያልፍ ይወለዳል ያድጋል። እንዴባ እኛ እኮ የራሳችን የሆነ ቋንቋ አለን ህዝቦች እኮ ነን። ለምን እንግሊዘኛ እንቀላቀላለን? ሰሞኑን እንግሊዘኛ ፈተና ከብዶሃል ማለት ነው? አረ አይደለም እንደሱ እኮ አይደለም እውነት እንደሱ አይደለም። ታዲያ አሁን እንግሊዘኛ ወጣኝ እንዴ? እንዴ አሁን እኮ ሳይክል አልክ። እሺ በቃ እሺ በቃ በህይወት ዑደት ውስጥ ብስክሌት ብስክሌት። እሺ ካሁን በኋላ ግን እንዳታቋርጠኝ አስተካክላለሁ። የሰው ልጅ በህይወት ብሽክሌት ውስጥ ሲያልፍ ይወለዳል ያድጋል ይማራል ስራ ይዛል ሳይመረቅ። ከዚህ በኋላ እንዳታቋርጠኝ ነግሬያለሁ። ይመረቅ አይመረቅ አንተ ምን አገባ? ስራ ከያዘ ያዘ ነው። እንዲህ ብለህ እንዳታቋርጠኝ። ይወለዳል ያድጋል ይሞታል አይደለም ይሞታል። ይኸውልህ እንዳታቋርጠኝ። ይወለዳል ያድጋል ይማራል ይመረቃል ስራ ይዛል አጋሩን ይመርጣል ዘሩን ያስቀጠለ ወደፊት ይጓዛል። ይሄ ያለ ዑደት ነው። ምን ልትለን እንደሆነ አልገባኝም። ባጭሩ በመንፈስ እንድትዘጋጁ ነው። ለምን? ይኸውላችሁ ሚስጥር ነው። አሁን የምነግራችሁ ነገር ለማንም ትንፍሽ እንዳትሉ። አዲስ ለውጥ እየመጣ ነው እዚህ ቤት። የብዙዎቻችን የሁላችንንም ህይወት የሚለውጥ ጉዳይ ነው። በርግጥ ለኔ የደረጃ አድገት ነው፣ ለናንተ ግን መፈንቅለ መንግስት ነው። ኦቁ እንደነው በጣም ጥሩ። ትንሽ ልጅ ወዲህ እየመጣ ነው። ሄሩት ያርግዛለች። ታናሽ ሊወለድላችሁ ነው።
ቆይ ግን ወንድ ነው ሴት? አገና አልታወቀም አልታወቀም ሚስተር ነው። ኡፍ ኡፍ ተመስገን ቦቶ እኔንም ይተካ ተገኘ ሱክ መላላቅ አስጠልጥኝ ነበር። ኡፍ ይሄን ዘይ ነው ተልኝ እንዴ? ቆይ ቆይ ሱክ ብትል ልካለሁ። ሄደ ጥፍር መቁረጫና ቸኮሌት ገዝተ ተመጣለ ከሱቅ። ቸኮሌት ለኛ ነው አባ ለደስደስ? ለኔ ነው እንጂ ጥፍር መቁረጫው ነው ላንተ። አታየውም እንዴ ጥፍር ምን እንደሚያከክ? አውቄ እኮ ነው አባ። አውቄ ነው? አዎ ጫሞች ስለሰፊ ነው ያሰደኩት። ምን ያዝ እንዴት ነው? ሄሎ አጅሪት አ እንዴት ነሽ ሙሊት? አረ አረ አይደለም አይደለም፣ ምክር ቢጤ ልሰጥሽ ነው የደወልኩት። ግን ሚስጥር ነው ለማንም ሰው እንዳትናገር። ያ ሂሩቴ ቅሪት ነች፣ አርግዛለች። የእውነት ነው ስለሽ እንዴ? አንቺ ምን ሆነሻል እንዴ? የእውነት ነው። ከታማኝ ምንጭ ነው መረጃው ፈትልኮ እጄ የገባው። ያው ስራ ላይ ሆናችሁ ብትነጫነጭብሽ ብትቆጣሽ የተለየ ባህሪ ብታሳይሽ እንዳትደናግጭ ብዬ ነው ሙሊት። ያው እንግዲህ አደራሽን እንግዲህ እህቴን ተንከባከብልኝ ሙሉ። ማን አለኝ አለሷ? በህይወቴ ውስጥ ያለችው አንድ እርባና ያላት ሴት እሷ ብቻ ነች። እንግዲህ በደንብ ተንከባከብልኝ። እኔስ አንቺ ምን ሆንሽ? ሃሎ ሃሎ፣ ምን አጠፋው? የመስድ ገለታ እንዴት ነው ማረብ? እባክህ ዛሬ ሜሲ ቦኩ ሜሲ ቦኩ። ገለታ ምንም ብትመለከተ ነው አልሰማሁም። እኔ ፕሮግራሜን የዛሬውን የአፍሪካ ወንድማማችነት ለምን አልጠነከረም የሚለው መስድ እንደው ድከም ብሎ ነው እንጂ እንደው በሬዲዮ ማን ያየኛል ብለህ ነው አሁን? እንደው አድማጮቼን ማክበር አለብኝ። እነሱ ባያዩኝ እኮ አምላካቸው ያየኛል። ለማንኛውም ግን እኔ አስጠርቼ ነው የመጣው። አይደለም እኔ ለራሴ ጉዳይ ፈልጌ ነው የመጣሁት። ደግሞ ምን አጠፋህ? እኔ መቼም እንደው ተውልሃለሁ፣ በስንቴ ተውልሃለሁ፣ ተውልሃለሁ። ምንም ልሰማኝ አልቻልኩም። እንደው ምን ማድረግ ነው የሚሻለው? እንደ አንተን ነገር እንደ ኧረ እኔ ምንም አላጠፋሁም። እንደ ምን ሆነሃል? ህፃን አረከኝ እንዴ? ለራሴ ጉዳይ ነው የመጣሁት። ምን መሰለ፣ የዛሬ 9 ወር ረዘም ላለ ጊዜ እረፍት ስለምወጣ በእኔ ምክንያት የሚፈጠረውን ክፍተት ለመሙላት እንድትችል ጊዜ እንዲኖርህ ልነግርህ ነው የመጣሁት። የት ሴት ነው በስንት? የትም አልሄድም። የት ሄዳለሁ? ጉዳዩ ትኩረት የሚፈልግ ነገር ነው። ገባ? እኔ በማልኖርበት ሰዓት የሚፈጠረውን ክፍተት ከወዲሁ መሙላት እንዳለብህና ጥንቃቄ እንድታደርግ ልነግርህ ነው የመጣሁት። ጊዜ አለህ 9 ወር። አገኘኝ? 9 ወር አልከኝ በስንት? ዘጠኛ ምን ነው? ሚስት አረገዘች ማለት ነው። ከማ ማን ነው? ከኔ በምን ተባክ መልክ ያስታውቃል እንዴ? እንዲህ እንደ ዛሬው እኮ ፊት ጸዳል በጸዳል ሆኖ አያውቅም። ቅድም እኮ አየር ላይ በጣም ደስተኛ ነበርክ። አይ እኔ ሁሌ ደስተኛ ነኝ እኮ ገለታ፣ ሁሌም እንዲሁ ከመሬት ተነስቶ ሀሴት ከሚያደርጉ ሰዎች አንዱ ነው። ዛሬው የተለየ ነው። እኔ እኮ ቅድም አፍሪካዊ ወንድማማችነት ለምን አልጎለበተም የሚል ፕሮግራም እየሰራህ በመሀል ላይ ደግሞ አባት ደስ ይለዋል ልጅ ሲወለድለት የሚል ሙዚቃ ስትለቅ ይህ ሰው የምነካው ብያለሁ። ለካ የልጅ አባት ልትሆን ስለሆነ ደስ ብሎ ነው። ግን እኮ ሚስቴ አርግዛለች ምናምን ለአባት ልሆን ነው እኮ አላልኩም። ምን ያውቀዋለሁ፣ ፊት ያስታውቃል። ግን ኮራውብ በሴ እውነት እውነቴን ነው የምልህ፣ አባቴ ይሙት በጣም ኮራሁብህ። ይህ ሁሉ ራሱን መደገፍ ያልቻለ ሰነፍ ባለበት ጣቢያ አንተ ቤተሰብህን ዘርህን ታሰፋለህ። ጎበዝ በስንቴ ጎበዝ። እውነቴን ነው የምልህ፣ በጣም ነው የኮራሁብህ። እንደው ምን አባቴ ላደርግልህ? እንደው ምን ልሸልምህ? ኪሴ ያፈራውን ገለታ። ወይ ወይ ምን አባቴ ላደርግልህ? እንደው አዎ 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 ያው ያው ያዝ በስንቴ ውሰደው፣ ውሰደው፣ ውሰደው በስንቴ። ለአንተ ይኸው ለገለታ ይላል
بوردو يتسطح اكو شلمات لي من انسه بس انت انسه اللي يجمر دوم اللي يجمر بس انت ندم سي نانا انكك انك يس يس يريدون ازاي وسدوا وسدوا بس انت ارتو وسدوا تي وسدوا وسدوا نوا دسراحيت هيد ولا سرا يا رجوج ابا ظلم لي رجوج يملتا بلا نو هيد قال سرا اكو تبلاچو هيد ولا سرا ميسي بوكو هيد اشي مسكنالو بطام اشي يس በርበሬ እና ልዩ በርበሬ አልሚ ምርቶች የጥራት ለህቀት ማሚዬ እንዴት ነሽ ዳድ እንዴት ነው በቦሌ ጊፍትስ ሙክት በክ ዶሮ ኬክና ቡና ልከላችኋለሁ መልካም በዓል አለ አሰየኔ ልጅ ይባረክ ዛሬውን ቦሌ gifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ እንዴ በስዬ ኮፊ አናን እንመስላለን እሰይ እሰይ የኔም በሳ እሰይ እሰይ ደስቲን የኔም በሳ እንኳን ደስ አለ እንኳን እኛን እንዲህ እንዳትደሰትከን በልጆች አገኘው በልጆች ይሄው ጎሽ እንኳን ደስ አለ ዘናሽ ስማኛ በጣም ደስ አለ አዎ ግን መጀመሪያ በታማከረን ጥሩ ነበር ቢሆንም ግን ደስ ብሎኛል እንኳን ደስ አለ ፈቀድም እንዴ አይባል ምንድነው ሙሌ ምንድነው እኔ ምንም አልገባ ምን አግንቼ ነው የሄሩትን ማርገዝ እኮ ሰማን እኮ እናንተ የኔ እናንተ ናችሁ አይደለም እየዞራችሁን ቱልቱላችሁን ምትነፉት አረ እኔ ምንም የኔ ቱልቱላ አንነፈው አንቺስ እኔ ምንም አላልኩም ታዲያ የትኛው ባለጌ ወራዳ ነው ወሬ እየለቃቀመ ሄሩት ያርግዛለች ብሎ የሚያወራው አባተ የማ አባት ያንተ አባት ለእንተን እኮ ነው ታቁት የለም አባቴ ፕራንክ ይወዳል እኔን ራሱ የወለደው እናቴን ፕራንክ ሊያረጋት ፈልጎ ነው አላልኳችሁም እንዴ የሆነ ጊዜ እየካደኩ ነው እየካደንም እኛ እንድንሰማ አልፈልጉም ማለት ነው አዎ ልካሽ እንደዛ ቢሆን ነው መስማታችን ሲያቃይሹ እንደጎበጠ አሃ አሃ እኔ አልጎ እንተን የጎበጥኩት እኮ ሜዳሊያው ከብዶይ ነው ጋሼ አሁን በዚህ ሰዓት ሜዳሊያው ምንድነው ተብሎ ይጠየቃል እሺ ለማንኛው ምንድነው ገለታ የሰጠኝን ዋንጫ ይዤ መንገድ ላይ ሲሄድ ያየኝ ሰው ሁሉ ድልወኛ ነው እንበለዋለን የርግባ ሞራ ምናምን ይያለ ሰላም ሲነሳኝ አንድ የድሮቃ መሸጫ ሱቅ ገብቼ ዋንጫውን በሜዳሊያ አስቀየርኩት ህብረተሰቡ ሜዳሊያውን አድርጌ ሳይኝ ያሸናፊነት ስሜቱ ይበልጥ ከፍ ይያለ መጣ እኛ ሰው ከዋንጫ ይልቅ ለሜዳሊያ ከፍተኛ ፍቅር እንዳለው የገባኛ ነው ይቸግረኝ ሜዳሊያውን ከልብሴ ከተቼ እዚህ ስመጣ ያው ልብቴ እየቀዘቀዘ ነው የመጣሁት አሁን ነው ችግሩ ሜዳሪያው ሳይሆን ወሬው ሁሉም ሰው ጋር ደርሷል ምንድነው የሚሻለው አጠ ያችን ከኛ ለታያት ፈልካል አረ እንደሱ አይደለም ፋዘር በአንተ ቤትማ ሂሩቲን አስረግዘ እኛ ሳናት አትሌት ነኝ በለ አንዱ ሀገር ልትኮበልል ነበር ቆይ ለመሆኑ የትኛው ሀገር ነች ልታስኮበልል የከጀለችው ዱባይ ነች ቻይና ነች ባህሪነች አናቱን በኩርኩም ብዬ ነው ባህር መከተል ምን ከነኝ የባሰ ነገረኛ ነው በእናታችሁ አንተ እኛ ነገረኞች ማለት እንዴ አረ በፍጹም ማዘርዬ እሱን እናገራለሁ ብዬ ነው ለጥቂት የተጨረፋችሁ እንጂ እናንተማ የሰላም አምባሳደሮች እርግቦች ተረዱ እባካችሁ የኔንም ሐሳብ ስሙት እኔ ከክፋት አይደለም ይውላችሁ መቼም የሰው ልጅ ሲኖር በህይወት ሳይክል ውስጥ የተለያዩ ደረጃዎችን ያልፋል ያው የሰው ልጅ ይወለዳል ያድጋል ይማራል ስራ ይዛል ከዛ ደግሞ እሱ ሲፈቅድለት የህይወት አጋሩን ይዝና ህይወቱን ያስቀጠለ ይኖራል አይደል እኔም እንደማንኛውም ሰው ተወልጄ አድጌ ተምሬ ስራ ይዤ ያው በህይወት አጋጣሚ አጋሬን ከናንተ አግኝቼ ዘሬን ያስቀጠልኩ ያለው ሰው ነኝ
እና ማለት ይሄ ዝም ብሎ ያለምንም ጎርባጣ አባጣና ጎርባጣ ዳገትና ቁልቁለት እንዲሁ የተገኘ አይደለም የተመቻቸ መንገድ ላይ እንደመሄድ አይደለም እና ዋናው ከዚህ ከገረጋንቲ ህይወት እንዴት ወደ አስፋልት እንመጣለን የሚለው ነገር ዘበዝባለህ ግጽጋት ነገርም ባጭሩ ነገሩን ከኛ መደበቅ ፈልጋችኋል አልፈልጋችሁም ወደሱ ልመጣ እኮ ነው ጋር ቶሎና እሺ እሺ መንገድ ላይ እኮ ነው ጋሼ ይውሉት ነገሮችን ነጭና ጥቁር ብቻ አድርጎ መመልከቱ እኮ የተሟላ ስዕል አይሰጥም በነጭና ጥቁር መሃል ሌላ ድብልቅ ከለር እኮ አለ እሱን መረዳት ያስፈልጋል ብቻ ምንድነው ባጭሩ ያው እኔም የህይወት አጋጣሚ ገጥሞኝ ህይወት ፈቅዳልኝ ያው ተወልጄ እንዴ ተወለድክ ስንቴ ነው የምትወለደው ተወለድክ እኮ በቃ እኮ ልደግበታ ማዘር ለምን ያጨናግፉኛል ህይወት አይደል እንዴ ያው እንዳልኳችሁ ተወልጄ እሱን ብየዋል አድጌ ተምሬ ስራ ይዤ ያው ሂሩቴን አግኝቼ የህይወት ኡይ ሂሩቴ አረ እንደ መታረቂያ አርግልኝ እንዴ ምን አይነት ቤተሰብ ነው አራት ለአንድ አጣደፉኝ እኮ አሰግድዬ ምን አግንቼ ነው በሰማነው ነገር ደስ ሊለን ሲገባን ቤተሰብ እንዳልሆንን ስታገሉን ከፋን ከፋን ማዬ ደሞ ምን ነካሽ ደሞ ቤተሰብ እንዳልሆንን ስታገሉን ማለት ምን ማለት ነው ማን ነው ደሞ እናንተን የሚያገላችሁ ማርገዘሽን ደባድ ከውጭነስ ነው ያንተ ጥፋት ነው በስንቱ የማንንም አይደለም እንዴት ለማንንም አንናገር ብለን የተነጋገርንበትን የዘጋነውን ጉዳይ ወተላ ሀገር ታወራለህ ለሀገር አላወራውም ሂሩቴ ለአባዬ ኮነ የነገርኩት መወቀስም ካለበት እሱ ነው መወቀስ ያለበት ታዲያ ያንተ ወዲ ያልቻለልህን አባቴ ይችላል እሱ ትልቅ ሰው አይደለም እንዴ ምን ሲለጓጓህ ነው ከሰው አስቀደምኩ ለማንንም አትናገር ብየው አይደል እንዴ ለሀገሬ ነው እሺ እሺ አሁን ከዚህ በኋላ እንዴት ብዬ ነው አንተን ማምነህ በስንቱ እንዴት ብዬ ነው ማምነህ እሱ ይከብዳል እኔም ይከብደኛል ማመን አሁን ከዚህ በኋላ ምድረው ደሞ ይለበስከው እስካሁን አላየሽኝም እንዴ እንዴው ናይ ኔሬ ደመቅ ብለህብኛል ምድረው ደሞ ይ ተሸልሜ እኮ ነው ከዋና ፌዴሬሽን ምን ነው ደሞ አንተ ናምነው ዋስ ቢከት እስንቱ ወላጆችሽ እንዴት እኛ እዚህ ቅርብ ይያለን ከሩቅ ሰው እንሰማለን ብለው ሲያስጨንቁኝ ነበር ምን አልሻቸው አንቺ ምን እላቸዋለሁ አይ በራሳችን ጊዜ ልነግራቸው ነበር አታያቸውም ነበር ምኑን ምኑን ዶክተር ጋሌድሽም እንዴ መሄድ አላስፈልገኝም ለምን መጣ ማ ቀርቶ የነበረው ማን የቀረው ፔሬዴ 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 ይወራ ብለ አረጋው አረጋው እንዴ ማይቀልድም ምን ሆኖ ነው የሚመጣው ማን አለ መጀመሪያ ለምን ሄደው ለምን ይመጣል ይሩት እንደዚህ ማይደረግ በስንቱ ነግሬህ ነበርኩ እርግጠኛ ሳንሆን ለማንም አንናገር አልኩ ጥፋቱ አንቺ ነው እርግጠኛ ሳትሆኚ ለምን ተነግሪኛለሽ እንዴ ምን ማለት ነው ይሄ እንዴት አይነት ጉድ ላይ ነው ቤተሰቦችሽ እንዴት ደስ እንዳላቸው እንዴት ደስ እንዳላቸው እናትሽ እንዴት አገላብጠው እንደሳሙ አባትሽ እንዴት እንዳቀፉ አቅም ቢኖራቸው ተወርውሮ በቀለቡ እናማ ይደስ አላቸው እንዴ በጣም ነው እንጂ ደስ አላቸው ያንተ ሶላጆች ምን ቋንቋ አለው እነሱ መሬት ነው የጠበባቸው ልጆቹም ሰምተዋልና ሰምተዋል እንጂ ጽሁይ ገለታ እንዴት ደስ እንዳለው ገለታም ሰምተዋል ሰምቷል ሩቲ ሩቲ አንዴ እኮ ካፍሽ አይወጣ እንጂ እኮ ሰው ያዳርሰዋል ገለታም ሰምቷል በስንቱ እሷን እንደዚህ ምን ተሻለን ታዲያ በሉ የምትሉትን በሉን እና እንሂድበት
እሺ እሺ አባዬ ማርገዜን ሰምታችሁ ደስተኞች እንደሆናችሁ በስዬ ነገረኝ እውነት ነው አይደል ማዬ እንዴት እንዴት አይነት ጥያቄ ነው የምትጠይቂ እንዴት ነው ደስ ማይለን ስንመኛ የነበረው አይደለም እንዴ ይሩት ወይ ያሰግድዬ ጉሮሬ ላይ በጣም ጨነቀኝ እባክሽ ክልከላውን አንሺልኝ እና አንዴ ልልል በይ በይ በቃ ደስ ስላላችሁ እኮ በጣም ደስ ብሎኛል አሰግድዬ እማዬ ያው መቼም አጠገቤ መሆናችሁ ትርጉም እሱ ነው እኮ ምናልባት ወደፊት ባረግዝ እንኳን አንዳንድ ነገሮች ቢያስፈልገኝ መጥቼ ማስቸግረው ያው እናንተኑ ነው ባረግዝ እንኳን ነው ያልሽው አዎ አዎ አባዬ እንዳሰባችሁት አይደለም ምን ማለት እኔ አላረግዝኩም ተራዜ ነው እንደሰማ ነው እኔ ራስ እኮ እንዴት እንደሰማችሁት ነው ግራ የገባኝ ዝርዝር ጉዳዩን በስ ያስረዳችኋል ነገርሻቸው አይደል እንዴ በቃ ተው እንጂ በስንቱ ታዲያ እኔም ብቻ ልታገፍጠኝ ነው እንዴ በስንቱ ያስረዳችኋል ዝርዝር ጉዳዩን ቀጥል በስ ይጎሽ ጥሩ ማስረዳችኋለሁ አሁን የማስረዳት ችግር የለብኝም አንቺ አሳመመሽኛል ያው መቼም እንደሚታወቀው የሰው ልጅ በህይወት መንገድ ላይ ሲራመድ ቶልጅ ብለን ላጀምር አልጀምርም እሺ ቶልጅ ሳይሆን ያድጋል ይማራል ስራ ይዛል እሺ በቃ በቃ እሺ እሺ በቃ ባጭሩ ምንድነው ሂሩቴ አላረገዘችም ያው ነገርየው ቀርቶ ነበር ግን በራሱ ጊዜ ተመልሶ መጣ እሷም ዝም ብላ ተንቀልቅላ አርግጠኛ ሳትሆን ቀረሰትልኝ እኔ ደግሞ አባቴ ሰሞኑን ለምን አደግሙም አደግሙም ይያለ ያስቸግረኝ ስለነበር ደስ እንዲለው ሚስጥር ነው ብዬ ለሱ ነገርኩ እሱ ነው እንግዲህ ወሬውን የነዛው እንጂኛ አረጋግጠን ተዘጋይተን እንደ ቤተሰብ ትንሽዬ ዝግጅት አዘጋይተን እና በስራቸዋለን ብለን አስበን ነበር ደስታውን ብቻ ነጥለን ልንነግራችሁ ነበር ግን እናንተ ያው ቤተሰብ ነን ያገባናል ስላላችሁ ደስታውንም ሀዘኑንም ተቀበሉ ሂሩት ያላረገዘች እርግጥ ነው ያ ማርገዝ እንፈልጋለን ቦዝነን አናቀም ረፍት ለኝ ግን ካልፈቀደ ኬት ይመጣል አታሳዝናችሁ እንዴ ፊታችሁን ስጥሉባት ማይከፋት ይመስላችኋል እንዴ ልጃችሁ እኮ ልጃችሁ አይደለችም አይኔ ያው ኖርማል ፊቴ እንደዚህ ነው ምን ይረዳል አንተ ይገባኛል አይ እንደሱ ሂሩቴ አይዞሽ ሂሩቴ አይክፋሽ ልጄ እኛ እኮ ስለጓጓን ነው አይዞሽ ልጄ ማናል ከፈኝ ማይዝ ይቅርታ እንግዲህ እኔ አጓጓችሁ በስዬ ይቅርታ ማይ እኔ አልከፈኝም እኮ እንዴት ይገፋኛል ማይ አይዞሽ ይቅርታ አጓጓችሁ ኧረ ችግር የለው ችግር የለው ችግር የለው ኧረ ችግር የለው በስዬ ያለው ልክ ነው ልጅ ለመድገም ያሰብን ነው ያው ሁሉም ነገር እንደሚሆነው እንደሚሳካው ይሄም ፈጣሪ ሲፈቅድም ይሆን ይሆናል ጊዜው ሲደርስ የሚገርመህ ነገር በፊት ስለማርገዝ ሳስብ ብቻዬን መሆን ይመስለኝ ነበር አላደል ብቻዬን አርግዤ ብቻዬን አጥብቼ ብቻዬን አሳድጌ ብቻዬን አመጪ ብቻዬን ወልጄ በተለይ ደግሞ በኔ ምክንያት ሰዎች ሲቸገሩ ሳይ በጣም ይጨንቀኝ ነበር አሁን ግን እንደዛ አይሰማኝም ቤተሰብ ማለት ባዘንህም በደስታም ጊዜ አብሮም ይቆም ነው እኔ ደግሞ በዙሬ የኔ ደስታ ከኔ በላይ የሚያስደስታቸው ቤተሰቦች ስላሉኝ በጣም ደስተኛ ነኝ ስለዚህ ባረግዝም ነገሮችን ስለሚያቀሉልኝ ብዙም ያሳስበኝ ነገር የለም እኔ ያላምንም በመልክ እንደዚህ ነው እንደሚመስለኝ እኔ ምለው ይተኛል